የከፍተኛ ትምህርት ተቋማት በመማር ማስተማር ተተኪውን ትውልድ ከመቅረጽ ባለፈ በሚሰሯቸው ጥናትና ምርምሮች አካባቢያዊ ሀገራዊና ቀጠናዊ ችግሮችን በመፍታት ረገድ ከፍተኛ ኃላፊነት አለባቸው። ተቋማቱ ይህንን ኃላፊነት እንዲወጡ ደግሞ የምሁራን ሚና ቀላል የሚባል አይደለም። ባለፉት ጊዜያት ግን ምሁራን ከተሰጣቸው ኃላፊነት አንጻር አበርክቷቸው ውስን ነው ተብሏል። ለሀገራዊ ችግሮች የመፍትሄ ምክረ ሀሳብን ማቅረብና የምሁራንን ክፍተቶች ለመሙላት ያግዛል በሚል ተስፋ የተጣለበት የምሁራን ውይይት መድረክ ለኢትዮጵያ ልዕልና የምሁራን ሚና በሚል ርዕስ ተካሂዷል። በመድረኩም ለኢትዮጵያ ሉዓላዊነት የምሁራን አበርክቶ፣ ለኢትዮጵያና ሰላም መረጋጋት የምሁራን ሚና የሚሉ ሁለት የውይይት መነሻ ጽሁፎች ቀርበው ውይይት ተካሂዶባቸዋል። በጥናቱም ምሁራን ከተሰጣቸው ተልእኮና ህዝባዊ አደራ አንጻር አበርክቷቸው ውስን መሆኑ ተገልጿል። ተቋማዊ የሆኑ ችግሮች አሉ። ከመገናኛ ብዙሃን በኩል የተነሱ ችግሮች አሉ። ከምሁራን ከራሳቸው የተነሱ ችግሮች አሉ። በመንግስት በኩልም እንደዛው የተነሱ ችግሮች አሉና የባለቤትነት ሚናቸውን በደንብ ይዘው አስተዋጽኦ እንዳያደርጉ ያደረጓቸው ፍራቻዎች ናቸው። ዛቻዎች፣ ፍራቻዎች ይደርሱብናል፣ በምንሰጣቸው አስተያየት ሌብል እንደረጋለን የሚሉ ሀሳቦች አሉ። ከቋንቋ ጋር ሀሳብን በደንብ ከመግለጽ ጋር የተያዙ በተለይ በዓለም አቀፍ ሚዲያዎች ላይ ወጥቶ የሀገርን ጥቅም፣ ክብር፣ ፍላጎት ማስጠበቅ ላይ መከራከር ላይ የተነሱ ፖይንቶች አሉ። ከዛ ውጭ ደግሞ በስፋትም ደግሞ የመገናኛ ብዙሀን ደግሞ ዝግጅትን ባላማከለ መልኩ በጣም በአጣዳፊና በችኮላ የተሞላበት አይነት ሀሳብ የመውሰድ ለመዘርዘር እንችላለን። እዚያ የተነሱት በግብረ መልሱ እነሱ ስለነበሩ ምሁራን ከመንግስት ጋር ተቀራርበው አለመስራታቸው፣ በርዕዮተ ዓለምና በአስተሳሰብ ልዩነት የተነሳ መከፋፈላቸው፣ አንድ በሚያደርጉ ሀገራዊ ጉዳዮች ላይ አለማተኩራቸው የሚጠበቅባቸው ሚና እንዳይወጡ አድርጓቸዋል ነው የተባለው። ምሁራን በቁጥራቸው ልክ አለን ወይ? በቁጥራችን ልክ እያገዝን ነው ወይ? ወይስ ምሁርነት ማስተማር ቤት መግባት፣ ማስተማር መግባት፣ ይሄ ነው ወይ ምሁርነት? ይሄ ብቻ አይደለም። ሀገር ውስጥስ፣ እዚህ ያለው ድህነትስ፣ እዚህ ያለው መቆራቆዝስ፣ እዚህ ያለው መለያየትስ፣ እዚህ ያለው የሰላም መደፍረስስ፣ እዚህ ያለው ሞትስ፣ እዚህ ያለው ድህነትስ ማን ነው አጥንቶ ምክር ሀሳብ ለመንግስት የሚያቀርበው? እኛ ካላቀረብን ማን ነው የሚያቀርበው? ስለዚህ እኛ ይሄንን መስራት አለብን። የዳር ተመልካች መሆን የለብንም። ማን በገነባልን ሀገር ውስጥ ልንኖር ነው ዳር ተመልካች የምንሆነው? በመድረኩ የታደሙ ምሁራን ዳር ተመልካች መሆናቸው ልዩነታቸው ላይ ብቻ አትኩረው መተቻቸታቸው፣ እንዲሁም ከመንግስት ጋር ተቀራርበው አለመስራታቸው በሀገሪቱ የተፈጠሩ ችግሮች ስር እንዲሰድ ምክንያት መሆኑን አምነዋል። እውነት ለመናገር ብዙ ችግሮች የሚመነጩት ከትምህርት ተቋማት አካባቢ ፊደል ከቆጠሩ ሰዎች ነው። ለምን ይሆናል? መንግስት ልጠይቅ ትችያለሽ፣ ሌላ ላይ ፖለቲካ አስተሳሰብ ሊኖርሽ ይችላል። ግን አገርሽን የሚረብሽ የአገርሽን ሉዓላዊነት የሚዳፈር የማህበረሰብን ሰላም፣ ልማት፣ እድገት የሚያውክ ነገር ላይ እንዴት ትሳተፊያለሽ? የእኛ መሳሪያ መንግስትና ምሁራን በጋራ ተቀራርቦ መስራት መቻል አለባቸው የሚል ነው። ለዛ ምቹ የሚሆኑ ሁኔታዎችን መፍጠር የሚለው ላይ ትኩረት ተሰጥቶ ሲነሳ ነበር። ውይይቱ ላይ ምሁራን የባለቤትነት ስሜት ሊኖራቸው ይገባል፣ ይገባኛል፣ የኔ ሀገር ነው ብለው ለማንም የማይሰጡት የራሳቸው እንደሆነ ጉዳይ ወስደው ሀገራቸውን ሉዓላዊነት ለማስጠበቅ መስራት አለባቸው የሚሉ ሀሳቦች ጠንከር ብለው ሲሰነዘሩ ነበረ። ወይም ምሁራኑ መናገር ስለሚፈልጉት ጉዳይ ብቻም ሳይሆን ሁሉንም ያማከለ ሀሳቦች ተነስተው ለሀገር የሚጠቅሙ ሀሳቦች ጎልተው እንዲወጡ ማድረግ የሚቻልበት እነዛ ደግሞ ሀሳቦችን ደግሞ ውሳኔ የሚያሳልፉ የመንግስት የስራ አካላት በተዋረድ ያንን ተቀብለው ደግሞ ጠንካራ ለሀገር የሚጠቅም ውሳኔ የሚተላለፍበትንም አሰራር ሂደት መዘርጋት ላይ በጋራ መስራት እንዳለብን ነው። ምሁራን ከልዩነቶች ይልቅ በጋራ እሴቶች ላይ ትኩረት ሰጥተው መስራት አለባቸው የተባለ ሲሆን ለዚህ ደግሞ ተቀራርቦ መነጋገርና መወያየት አስፈላጊ ነው ተብሏል። እንዲህ ያሉ መድረኮች የአንድ ቀን ብቻ ሳይሆን በዩኒቨርሲቲዎች ደረጃ ቀጣይነት እንደሚኖረውም ተጠቁሟል።